ላይደረክ? እንዴት ነው? አራዛምኩ? አረ አስረዝመኝ። ያው ትቀበል እንዴ? አቀባጠረባለሁ አለ በዚህ አስረዝመኝ። ትቀበል ቁጭ በል እንዴ? ከዚህ በላይ አይደለም ዝም ብሎ የታክቲክ አውራናት ፋቢዮ ካፔሎ ትንሽ ስትጠጋ በስሜት ብታብድም እንደ ሞሪኒሆ ሽንፈትን አትወድም። አንተን የላኩ? አዎ ግን የላኩ ባትል ደስ ይለኛል። ህፃን ልጅ ሆንኩ ይመስለኛል። ስራ አለ ብለው ይነግረው ይል የፈለግን ለከፍተኛ ስራ ነበር። ማስፈራራት ከሆነ ማስፈራራት ውድ ነው። ያታቃለ ሰው ኑሮውን ነው የሚፈራው። አይደለም የፈለግነ ለአንድ ባለ ስልጣን ቦዲጋርድ እንድትሆን ነው። ምንም ችግር የለም። ምን ችግር አለ? መከታ ነው መሆናቸው፣ ጋሻ ነው መሆናቸው፣ ወጌሻ ነው መሆናቸው ምን ችግር አለ? እንዴ ገና እኔ ምለ ማን ናቸው? ዋና ፍሳሽ ናቸው። ጉብሩክ ለጊዜው ሚኒስትሩ ማወቅ አይጠበቅብን። እሱ ችግር የለውም ግን መሰለ እዚህ ቦዲጋርድነት ስራ ላይ ማለት ነው የደንበኛ አንጣላት ማወቅ አለ። ለምሳሌ አንድ ዋና ፍሳሽ ሆነ ሰዓት አደጋ ሊሆን ይችላል ትላል። ጉምሩ ከሆነ ለጋሪ ይሆናል፣ ገቢ ከሆነ ለጋሪ ይሆናል። ማለት ያልክ እንደዚህ ታመሳጥሮ አለ ብዬ ነው። ገና ችግር የለውም። እሺ አብራቸው ምንም አይነት ነገር ከማድረጋቸው በፊት የተለየ አስኪ ሁኔታ መኖሩን ቀድመ ቼክ ማድረግ። ሸበለው ምን ነው እንደምን ታስበው አይደለም። ለምን ውበትን ተጠቅመ ገንዘብ አስተራ? ምን ያህል ገንዘብ? 1 ሚሊዮን ብር። ምን ማለት ነው? ሹገር ሹገር? እኔ ታለች በመጀመሪያ ማሟላት ያለብህ ነጥቦች አሉ። እሺ እድሜ ስንት ነው? 23። ኦኬ ፍቅረኛ አለች? የለችኝ። አንተ ላይ እንዴት ነህ? አንተ ምንድን አንተማ እንትን አታውቅም? አረ ምን አይነት ደደብ ነው? ወጥ ማስራት ትችላለህ? ኦ ወጥ ማችላለህ? አዳም ምን አስበሽ ነበር? አንዳንድ ብቻ ይኖራሉ። ይኸውልህ ለማንኛውም ፈተናውን አልፋል። ያቺን ሴት አውቃታል? ኦ ፍቅረኛ ናት ማሪ። ወይ ሰምታን አለሽ መሰለኝ። እንዴት ታለሽ? ገርማኝ ሞልቷል። በእናትህ ሰው አታስገባ። ሞልቷል። እህቴ ትንሽ ጠጋቴ ቦታ አለ እኮ ይታየኝ። አንቺ ረብዶብኝ ነው በእናትህ። ስራ አለ ሁለት ተኩል ካስ ግፋ አድርጊው። ግፋው እንጂ አልተይ ወንድ ልጅ የገብታል። በእናት እንዴ ገብተህም ትገብ? ምን አነስቶስ ነው አለብህ? ቆይ እንዴ ስልኬን በሉኝ። አሁን ስገባለሁ። ስገፋ ነው የበሉኝ እኮ። ወይኔ ስልኬ እኮ ናቸው። ባለፈው ምን እንደዚህ ነው ከስምንት ሺህ ብር ጋር የበሉኝ። እጅ ላይ አስኮ ምንድን ነው ታዲያ? ቆይ እንዴ እማ ስልኬ ነው ስልኬ ነው። ሚሞሪ የለም። ሚሞሪውን ነው የበሉኝ። ሚሞሪውን ነው ያቁምልኝ። ባቡር ድመጅ። አረ ትንፋሽ አንተ ሰውዬ እጅን በእናትህ ተንፍስበት። This awkward moment. ሳሜ በእናቴ ፎቶ እንደምያስ
ሚስተር አሁንተኛው ጥያቄ ማለት ነው። ሳሚ ናታ ናስገር ምን አይልኝ አሁን ወረወረተኛው ጥያቄ እንላለን። አቤን ዘራ ያለው ነገር ትክክል ሁለተኛው መስ እንደዛ ሲሆን ሶስተኛው ግን ምን እንደሆነ አልታወቀኝም። እሺ ሶስተኛው ጥያቄ አሁን ሰራው አበራ ለሰው ወደ ጅዋል ለሚለው ግሳ ያደረግ አይደለም መስታ አድዳይ ሰላም ለሾይ ጤና ድምጽሽ ተፋመነው ተስማማ ሾይ ኑሮ አገሩ ስንዴት ነው እኔ አልቻልኩበትም በጣም አቅቶኛል ውባይንሽን ስካይ ትንቅ ብሎኛል። ዜና ድንቃ ድንቅ አንድ የ12 ዓመት ታዳጊ ህፃን ቤት ውስጥ የሚገኙ አላስፈላጊ ቃዎችን በመጠቀም ለቤተሰቦቹ ዕቃ ማጠብ የምትችል ሮቦት በመስራት ቤተሰቦቹን በጣም አስደስቷል። ይህንንም በተመለከተ ከተለያዩ ድርጅቶች ልዩ ልዩ የሆኑ ማበረታቻ ሽልማቶችን አግኝቷል። እንዲሁም ከዚህ በተለየ መልኩ ወደ ውጭ ሄዶ እንዲማር ነፃ የትምህርት ዕድል ተመቻችቶለታል። ሪፖርተራችን እጅጉ ዘለቀ ተከታዩን ዘገባ አዘጋጅቷልና። አራት ምግብ እኮ ዘዝማራ ይበቃል። ጨምር። እሺ ጨምርበት። ፓንኬክ ፓንኬክ ጨምርበት። ሂሳብ ልበለው በቃ ሸሚዟን በመቶ ይላል። ሸሚዟን በመቶ ለባሽ ለሆነ ሰው ሸሚዟን በመቶ አንሙዬ አንሙዬ አልኩኝ አባ ትገዛለ ሸሚዟን በመቶ ሸሚዟን በመቶ እኛን ይሳብ ትጠይቃለን። ምን አለ ጫማ ማለት ነው እኮ ያጣጣለኝ ነው። ራሳስ ስንት ነው? አረ 5 ብር ነው። 5 ብር ነው። አሪፍ ነው። እሺ ለበኋላ ተቀበል። ስማ ይኸውልህ እኔ ያላ ነው ማጨሶሽ ሌላ ነገር ይዘና። አረ ዱባስ ይቆል ጋፋለ እንደኛ እኮ ለሀገር ሰላም ነው ቆምኖሽ። እንዲህ ነው ለሀገር ሰላም አስፈኝ የምመጣው። ኡፍ ለልጆች ልብስ መገዛው እንደዚህ ነው። እንዲሁም ሀንግ በመንሰራ ግዜ ለምሳሌ አዋሳሶ ደቡብሶ ዝምብለ እንደ ዘባት ሄደ ሀንግ አትይዝም ፈሮ ነው ስራስር ነው ሞባሉት አወድቅ ወቅተው ገለው ተነስቶ ብሎ ተላዚ ለዚህ የቦሌ ሰው ምስጋና ይገባዋል። ገና ሀንግ ሲነዛቸው ነው ምሽንት እንዴ አርቀሩ ምዝ እንዳት ነካይ ሱሬን ላንተ ንብረት አባላሻሉ ምስጋና ይግባቸው የዋህናቸው ደናዳና ስልክ ይዛሉ ይዝናናሉ ብር ያጠፋሉ መስመር ላይ ንገናኛለን ተመጋጋብ የሥራ ዘርፍ ሆነናል። Bombarli Bombarli Dina.
አርዘመቻቸው ቀይራቸው የራስ ይቦንጎ ኦ ኦ ኦ ይቦንጎ ነጤ ነው ሰፍናለው ነስ ግን አርበለት ማታ ነው ለቀዳሚ አትያ ጩኸት የሰማሁት ከቤት የአቅራቢያ ምን ይሆን ምክንያቱ በማለት ሰግጬ ትልቁ ዶላዬን ከራስጌ አንስቼ ጉዳዩን ላጣራ ከቤቴ ስወጣ አየሁኝ አንድ ሰው ወደ እኔ ሲመጣ ጊዜው ጨለመ ውድቅትም ምን ትሰራለህ በዚህ ሰዓት አንተ ማነ ወደ እኔ የምትመጣው ብዬ ከአንዴም ሁለቴ ብጠይቀው መልስ ሳይሰጠኝ ሮጣልና ከተከፈተው ቤቴ ገባና እውጭ አስገረኝ በርቡ ዘጋና ነገሩ ግርመኝ ያገብኝ ፖሊስ ለጠራ ጣቢያ የሄድኩኝ ታዲያስም መለስ ከፖሊስ ጋር ያለኝ ንብረቴ አንድም ሳይቀር ዘርፎ ጠፋብኝ አደዘዞኝ ከቤቴ ገብቶ ውጭ አድርጎኝ አርበለት ማታ ነው I'm gonna slide around with the hate in the calf. Please stop talking that trash cause the vibes in the front all the way to the back.